ዛሬ ያስጠራው በተደጋጋሚ ጊዜ ከዚህ ከድሮ ፓርቲ ጋር ተያይዞ ስልጣና ሰጥተናቸው ወደ ስራ ያልገባው አንዱ አንተነህና ወደ ስልጣናው እንድገባ በተለይ እዛ አካባቢ ስልጣና ወስዶ ደግሞ የገቡ አርሶ አደሮች አሉ። ለአብነት እነ አቶ ጉዛየው ሺበላይ ጥሩ ስራ ጀምሯል ከዶሮ አራው ጋር ተያይዞ በዘመናዊ መንገድ። አንተ ደግሞ ዶሮች አሉ ግን ደግሞ ለቀህ ሜዳ ላይ ነው እንትምትለውና በባህላዊ መንገድ ነው የምታረበውና የሱን ተመክሮ አይተህ ወደ ስራው እንድገባና እሱ ያገኛቸው ነገር አንተ መስራት ስለምትችል በዛ ጋር ወደ ስራ እንድገባና ከሱ ጋር ቀጠሩ እንዲይዝ ነው። አንተ በመቀጣይ ቀጠሮታ አብየ ትምህርት ነው ስለፈልጋለሁ። በባህላዊ መንገድ ስናረባና በዘመናዊ መንገድ ስናረባ ልዩነት አለው። አሁን አንተ እየተጠቀምካለህ በባህላዊ መንገድ ነው። በርካታ በሽታዎች ይጋለጣሉና በዘመናዊ መንገድ ደግሞ ስናረባ አሁን ወደ አቶ ብዛዮ ጋር እናሳያለን። በዘመናዊ መንገድ ያረባ ያለ አርሶ አደራችን ነው። አንደኛ ከመንገባው ለዶሮቹ ምንሰጣቸው ጥንቃቄ ራሱ የተሻለ ነው። እንክብካቤ የተሻለ ነው። ምግባቸውና ስንገባ ራሱ አንደኛ በዶሮ ራሱን የቻለ ቤት ሰርተን ነው እናንተ ምንለውና ዶሮቹ ጋር ስንገባ ራሱ ከውጭ ስንመጣ የተለያየ በሽታ ያጋለጥልን ስለሚችል ታጥበን ኬሚካል ተቀብተን ስለምንገባ እሱ ጋር በብዛት በስፋት እሱ ጋር ስለምንና የልምድ ልውውጥ ማድረግ ስለምንችል በተባለው ቀን እዛው እንገናኝ። እሺ አመሰግናለሁ። ተባባለበት ቀጠሮ እንገናኝ። እሺ ምንም ችግር የለም። በቃ እዛው ቦታ ላይ እንገናኝ። እሺ አመሰግናለሁ። እሺ ሰላም። አቶ ብዛየው እንዴት ነው? ሰላም ወረናም ስለሆነ ሰላምታው ርቀታችንን ጠብቀን ነው እንትምንለውና እንዴት አን ዛሬ ያው አቶ ዝለደን ወደዚህ ወደ አንተ ጋር ቀጥረናል። በተደጋጋሚ ጊዜ ስልጠና ከዶሮ እርባታ ጋር ተያይዞ በዘመናዊ መንገድ እንዲያረቡ ትምህርት ሰጥተናቸው ነበር። እሳቸው ግን አቶ ዝለሌ ግን እየተጠቀሙ ያሉት በባህላዊ መንገድ እየለቀቁ ነው ዶሮቻቸውንና ያንተ ደግሞ አስተማሪም ስለሆነ ካንተ ተምሮ የተሻለ ነገር እሳቸውም እንዲቀይሩ ስለተፈለገ ያንተን ያረባብ ዘዴ እንዴት የባለሙያም ምክር ተቀብለህ ወደ ስራው እንደገባ እንድትነግርልኝ። በተማርኩት መሰረት ማውን ተምር ያለው ያው አቶ ዝለሌ አድማሱ ከኔ ሙያውን ይወስድ ስለመጣ ለሱ ለማስተማር ዝግጁ ነኝ። ያው ቀደም ሲል አሁን ወደዚህ ስራ ልገባበት የቻልኩት ምክንያት ምንድነው? ቀደም ሲል ያው በራሴ ሞክር ነበር። አሁን ያን እየሞከርኩ ይያለ ያው ባለሙያ ተዛ መጥቶ ዶሮ ትፈልጋለህ ያለኝ ዶሮ ትፈልጋለህ ባለኝ ሰዓት አወዳልኩ። ዶሮ ስልጠናውን ወሰድን ወሰበሰቡን ስልጠናውን ወሰድን ወደነኝ ዶሮች ወደ ስራቸው ገባ። ገባ ኬሚካል ተረጭቶ እንደገባ ነው። ኬሚካሉ እንኳን ትያርጫማ አንተን ብለህ እንደተበከለ ነው። አንተ ዝቀይር ይገባለህ አንተም ኬሚካል እረጭተህ ነው ገባው። ምክንያቱም ተውጭ ስንመጣ ያው ለዶሮች በሽታ እንዳናዛመት ያው ጤንነታችን እንዲጠበቅ ኬሚካል እረጭተ መግባታችን ማስተዋል አለብን። ያው እንድትከተለ ነው ኬሚካል አሁን ማሳይ አቶ ዘለል ያው እንግዲህ ተመጀመሪያ ማሳይ ነገር ምን ምንድነው የቤት አሰራሩ ዶሮ ተመግባት ነው ቤት ለምሳሌ ነው ቤቱ እየተሰራ ያለ ግን ስንት በስንት 4x5 ሆነች ቦታ ላይ ነው ቤቱን ይሰራው። ያው ምን ግን መማር ያለብን ምንድነው ትክክለኛ እንትኑ እየተማማሩ ምን ሄደው እንዴታማ የሚያደርገን ነገር ቤቱ ለአንድ ዶሮ የሚለውን እሱ ያው በሂደት ነው የሚሆነው እና ያ አሁን ግን እየተማርን ያለ ነው። አሁን ሄደው ልሾ መሆን አለበት አንቺ ተፈርቶ ያለቀ ምንድነው መቀጠል ያለበት ዶሮቹ መብሊያ ነው መብሊያቸው ይሄ ብቻ እና ደግሞ ያ በዛ በመቀጠል ምንድነው ማደሪያቸው ተሰራን በኋላ ምንድነው ዶሮቹ ይገባሉ
ሁሉም ተዘጋጅቷል። ተዛ ዶሮቹ ተገቡ በኋላ ያው መንቁላ መውለጃቸውም ተዘጋጅቷል። የመውለጃቸው መውለጃቸው ነው ይሄ እና በዛ መሰረት የማሰራው ያው ይሄን አጠቃቀም እንድትጠቀሙ ነው ለማለት ፈልገው ነው። ማሳይ ዝለል ያው የእንቁላል መጣያቸው ነው መውለጃቸው ነው ይሄ የላኛው ነው የታችኛው ይሄን የምትመለከተው ይሆናል። ሆኖም ግን ያው እንቁላል መጣያቸው አሁን እንደዚህ ሊደረግ የተቻለው እንደነው ጭለማ ስለሚፈልጉ እርስ በርሳቸው እንዳይታዩ የሚደረገው ሂደት ነው መውለጃቸው እንደዚህ የተሰራው። ያም ሆኖ ግን ያው ደሞ እንደገና ያው እንዳይሰብሩ ጭድሞቅ ባለ ሁኔታ መቀመጥ አለበት። ያው በጣም ነው እንዳይተወረ በጣም ደስ የሚል ስራ ነው። በጣም በሚገርም ስራ ነው የሰራው። እኮ የትም አሻል እየወለዱ ልጆች በየሳነ እየለቀሙ ምጥምን እየጠቀሙ የዚህ አይነት ተሞክሮ ሳለ ግን ታንተ ልማማር ፈልጋለሁ። ጉዳይ አሁን እነዚህ ዝዶሮች አሁን ጤንነታቸው ምናምናቸው በጣም እንተናል ባለ እኔ ግን በጣም እየጎደን ያለው ለምን ውጭ ነው መለቃቸው ውጭ በመለቃቸው ሳቸው ያው ይሄ ፈንግል የሚባል ነገር ይገላቸው በሄዱበት ነው ፈንግል ይያሉ የሚቀሩ እናልባት የለውጥ ታለ አንተ ጋር ተመክሮ ለመሰረት ፍላጎት ይችላል። ያው ይሄን ተመክሮ የምትወስደው እንግዲህ ዝለል ምንድነው እነኚህ ዶሮች ጤነታቸው ሆነ እንትናቸው የሚጠበቀው አንደኛ ታመጋገብ ነው፣ ሁለተኛ ተንጹህ ውሃ ነው፣ ሶስተኛ ያው መጀመሪያም ብለው ኖሮ ኬሚካል ትክክለኛው ነገር አሁን ኬሚካል ረጦ በመግባት ተይቱን ቦታ በመጥቶ ዝም ብሎ መግባት እንደሌለብህ ነው ምነግር እና በዛ መልኩ ነው የሚሆነው። ሶስተኛ ደግሞ ያው ፍጋቸውን እንትን በማለት አሁን ሊነካከሱ ስለሚችሉ ፍጋቸውን የደቀቀውን ፍግ ታወጣ ነው ወደ ያው ወደሚመረከተው ታደርግና ጭዳ ሊያላ ጭድ አዲስ ጭድ ባደረክ ሰዓት ምንድነው እነኛ ደስታ የመሰማት እንትን አላቸው ዶሮቹ ማለት ነው። በዛ በደስታቸው ጊዜ የመነካከስ እንትንም አይኖራቸው እንታነሳው በእንደዚህ ያለቃ ነው ያው ይጣጣ እንዳይሰበር ነው ለጋዘ ነው ተጥዮ ዶሮ እና ወደፊት አንተ ምንድን ተጠቃሚ እንድትሆን ነው ምን ዝለ ሲመገቡ ተዋሉ በኋላ ያው እንትን ማለቻቸው ነው ማረፊያቸው ነው ማደሪያቸው ነው። ያው ሁላቸውንም እንዲሁ ሙቀት በተጨመረ ንፋስ ይፈልጋሉ። እንደዛ እንትን መንጠላጣያቸው ነው እንደ መዝናኛ ነው አሁን የምታየቅ ጥያቄ እነኚህ ዶሮች አሁን ምግብ ቴት ያመጣ ነው ምን ትላቸው ስንያዝ መጠኑስ ምን ያህል ነው? ያም ሆኖ ግን ምንድነው እንትና አለ በዚህ ነው ይሁን እንትን ምለው በዛ አራት ጊዜ ነው ምሰጣቸው ለአንድ ቀን ለአንድ ቀን ማለት ነው። በዛ አራት ጊዜ ነው ያው ያ ተካፍሎ ለአራት ጊዜ ያው ባንዴ እንዳያፈሱት የሚለው ነው። በዚህ አራት ጊዜ ላደርገው ቻልኩት ግን ያው በግራም ተሰልቶ ነው ይሄ የሚመገቡት ማለት ነው። ዶሮቹ ይበቃቸው ማለት ነው በቂያቸው። በዛው ባሻገር ምንድነው እንደ ፍሮቲን ብለን እንትን ምንለው ማለት ነው እንትን ምላቸው ነገር ቅጠል ሰጣቸዋለሁ ተጨማሪ ነገር ራስ በራሳቸው መበላላታቸው እንዲቀንስ ቅጠል ሰጣቸዋለሁ። አሁን ይሄን ቅጠል የምመግባቸው ለዶሮቹ እንዳይበላሉ ይረዳቸዋል ይቀንሳሉ ማለት ነው። አሁን መበላላት እንትናቸው ወደ ቅጠል ነው እንጂ የሚያመዝኑት ራስ በራሳቸው መበላላት እንትን የለም። አዎ እና ይሄ በቃ በጣም ጠቃሚ ነው። እንደገና ሁለተኛ ዙር እንቁላላቸው ወደ አበሻነት ቀዩ እንቁላል ወደ አበሻነት የመለወጥ እንትን አለ። እንዳዩት ተመክሮና አጠቃቀም እንደምን በጣም ደስ የሚል ስራ ሰርታ በጣም ደስ የሚል ነው ያዩት። በጣም ጥሩ ውጤት እንትኑን ሳይው በጣም ለኔ ሳይው ጥሩ ተመክሮ አይቼበታለሁ።
እንዳዩት ጥሩ ነው። ግን እዚህ ላይ አጠቃቀሙ የገበያ ሳብ ማፈላለግህና እንድርስ እንዴት ነው? ምናልባት ተጠቃሚ ዩኒት እዚህ መጣ ይረከብሃል ወይስ እያፈላለክ ነው የሚሸጠው? ላል አለቃቀሙ በዚህ ነው የሚለቀሙ። በዚህ ለቅሜ ተወጣሁ በኋላ ቤት ወስድና ቀዝቃዛ ቦታ ላይ ካርቶን አለ፣ ካርቶን ውስጥ ነው ማከማቸው። ያ ተተከማቸው በኋላ ምንድን ነው የሚሆነው? ያው ቤተሰብ አለኝ፣ ከቤተሰቤ ጋር የምጠቀመው እንጠቀምና ያን ተተጠቀምኩ በኋላ ሱቅ አለ፣ ሱቅ ላይ ይሸጣል። እንደገና ከዛም በተረፈ ደግሞ ነጋዴዎች ስልክ በመለወጥ እየመጡ ያንን እንቁላል ለገበያ ወስዱታል ማለት ነው። የዶሮቹ ፍግ ምንድን ነው የሆነው? ቆሻሻ ሆኖ መጣሉ ቀርቶ ለከብቶች ጥቅም ላይ ስለዋለ በስነ ስርዓት ነው መያዝ ያለበት። ይሄ አሁን የዶሮቹ ፍግ ነው። አልጥለውም፣ እንደዚህ ነው እያከማችሁ። በቃ ለከብ ለላሞቼ ነው እንደዚህ የምጠቀመው፣ ምክንያቱም በጣም ጠቃሚ ነው። መጀመሪያ በኋላ እንደዚህ ትንሽ አራስ አደርገዋለሁ። ይሄ አተላ ነው። እሺ፣ ትንሽ እንዲያባላቸው ብዛኛ አሁን ላይ የምጠይቅ ጥያቄ ወጭና ገቢህን ትለየዋለህ? እሺ፣ ያው ስለ አጠቃቀማቸው ምንድን ነው አሁን ስለ እንትኑ ነው፣ ወጭና ገቢ ነው እየጠየቀኝ ያለው ዝለል። ያ ባሻገር ምንድን ነው ደብተር አለኝ። ከመጀመሪያ ጀምሮ ጫጩት ሆነው ገዝቻቸው ታስገባቸው ጀምሮ የበሉት መኖ እስከሚወልዱ ድረስ ስንት ብር እንዳወጣሁ መዝገብ ላይ ውሏል። ደብተሩን አንጭልኝ፣ ሲዶሮቹን መመዝገቢያውን ወጭና ገቢ መያዣውን። ያው ዘለል ምን አለ መሰለህ፣ አሁን ይሄው ያ አሁን የዶሮ ወጪ ገቢ እንቁላል ስናነሳ በቀን ስንት እንደምናነሳ እንጽፋለን፣ ስንት እንደሚበሉ በቀን ኪሎግራሙ ስንትን ይባላል። ያ ሆኖ ግን ምንድነው መደረግ ያለበት ወጪ ገቢን የምታውቀው እዚህ ላይ በመጻፍ ነው። በቀን አይደለም ቀርቶ አንድ እንቁላል ስታነሳ ተሰብሮ ብብጥል እንኳን ትጽፋለህ እዚህ ጋር በቀን ስንት እንደጻሉ ለመረዳትና ለማወቅ ያንን መጻፍ አለበት። ከዛ በቀን ስንት እንደምታነሳ ስንት እንደሚነሳ ይወለም ይሄን በቀን የሚነሳው ማለት ነው አይደል? ከዛ እንትን በአሻጋሪ ምንድነው እንትን የምትለው ልክ ይሄን አነሳ ዶሮ ምን ያህል በልቷል፣ ምን ያህል ትርፋማ ነው፣ ቤተሰብ ምን ያህል ተጠቅሟል የምትለው በዚህ ነው እየገለ እንትን እያልክ የምትሄደው። ትክክለኛው ግን ነገር በቀን የምትነሳዋና ወጪና ገቢዋ ማውጣት ይችላል። በዛ ሽብዛዩ አሁን በጣም አንተ ብዙ ትምህርት ወስጃለሁ። በጣም ነው እኔ አሁን አንተ እንዳስረዳኸኝ እኔ በጣም እንትን ብያለሁ። እኔ አሁን ለወደፊቱ እኔ ታንተም ተምሬ ለሌላ ሰውም እናንትልን ነው። እኔ በጣም ቅድም እንደውም ግብርናው ሄጄ እንትን ብዬ ነበር። አሁን በጣም ተሱ ሄጄ እኔ ቅርታ ጠይቄ ወደ ስራዬ ልገባ ፍላጎት አለኝ። እሺ፣ በሉ እናመሰግናለን። እሺ፣ ያው እንዳያችሁት ዛሬ አቶ ዘለለው አድማሴ በአቶ ብዙአየሁ ጋር የተሻለ የዶሮ አረባብ ዘዴ የተማረበት ሁኔታ ነው። በርካታ ነገሮችን የልምድ ልውውጥ የወሰደበት አግባብ ነው ያለውና በርካታ አርሶ አደር ከባህላዊ ዘዴ ወጥተን ወደ ዘመናዊ ዘዴ ብናረባ በርካታዎች በርካታ ጥቅም አሁን ቅድም አንስቷል አቶ ዘለሌ ከመሞት ጋር ተያይዞ በርካታ ነገሮችን አያዋጣኝም የሚል ነገር ያነሳበት ሁኔታ ነው ያለው። ግን ደግሞ በአጭር ቦታ ላይ በእንስሳት ሀብት ልማት በዶሮ እርባታ ፓኬጅ መሰረት አድርገን ከተጠቀምን እንደምታዩት በቀን ወደ 90 እንቁላል ሁሉ የሚያመርትበት ሁኔታ ነው ያለው። በአጭር ቦታ ውስጥ ብዙ ነገር መጠቀም የምንችልበት ሁኔታ ስላለ ሁሉም አርሶ አደሮች በባህላዊ መንገድ ከማርባት ይልቅ በዘመናዊ መንገድ የተሻሻለ ባለሙያ ምክር ተቀብሎ በዚሁ አግባብ ከቀጠለ የተሻለ ምርትና ምርታማነት የምናሳድግበት ሁኔታ በምንጃር ሸንኮራ ወረዳ ስር የሚያሉት ከምንጃር ሸንኮራ ወረዳ ውጭ የሚያሉት አካል የአቶ ብዙአየሁ የሽጥላን ተሞክሮ አይቶ ሁሉም አርሶ አደር በዘመናዊ መንገድ አርብቶ እንዲጠቀም እመክራለሁ።
ከዛ ወጪ ባለሙያንም ባለሙያም ሁሉም ባለሙያ ያገዘው ባለሙያ የሚከብደው ነገር እየጠየቀ ከባለሙያ ጋር አጅና ጓንት በመሆን ማሳደግን ይችላል ለዶሮ ፓኬጅ። ኦ ያገርሽ ነው